ወደ ሁለተኛው ልምጣላችሁ። ሁለተኛ የጠፋው ሳንቲም ነው። ሳንቲም ምንድነው የሚለውን ብዙ ሊቃውንተ ቤተክርስቲያን ተርጉመውታል። ባጭሩ ሳንቲም የምንባለው እኛ የሰው ልጆች ነን። ከኛ ትርጓሜ ወንጌልም ላይ ታገኙታላችሁ። ቅዱስ ጄሮም ደግሞ በደንብ አብራርቶታል። ሳንቲም የተባለ የሰው ልጅ ነው። በሳንቲም ላይ የንጉስ መልክ ይቀረጽ ነበር። ለምሳሌ አሁን እኛ በአጼ ኃይለ ሥላሴ በአጼ ምኒልክ ዘመን የኃይለ ሥላሴ ምኒልክ ስዕላቸው ሳንቲሙ ላይ ይቀረጽ ነበር። ስለዚህ ሳንቲም ማለት የንጉስ መልክ ያለበት ማለት ነው። የኛ የሁላችን ንጉስ ማን ነው? እግዚአብሔር ነው። እኛ ደግሞ ሳንቲሞቹ ነን። ስለዚህ ሳንቲም የተባለው ለምንድን ነው? ሳንቲም ላይ የንጉስ መልክ እንዳለ እግዚአብሔር እኛን ሲፈጥረን ሰውን በመልካችን እንደ ምሳሌያችን ምን እንበል እንፍጠር ብሎ ፈጥሮናል። ስለዚህ የእግዚአብሔር መልኩ እኛ ላይ አለ። ችግሩ አሁን ሰው እኛን ሳይሆን እግዚአብሔርን ያዋልኝ አለ። ለምን ካላችሁ ዝጓል፣ ሳንቲም ቆሽሸናል። እግዚአብሔር በቸርነቱ ይጠበ እና ሳንቲም የተባለ የሰው ልጅ ነው። ሴቲቱ ምን አደረገች? መብራት አበራች። ከዚያ ቆሻሻውን ጠረገች። ሳንቲሙን እዚያው ቤት ውስጥ ከቆሻሻው መሃል ፈልጋ አወጣችሁ ይላል። እንግዲህ በጉ ከቤተ ክርስቲያን የራቁ ሰዎች ናቸው ብለናል። ሳንቲም ውስጥ ካላችሁ ይህ ሳንቲም ጠፍቷል፣ ግን ያለው ቤት ውስጥ ነው። ቤት ውስጥ ነው ያለው ግን ጠፍቷል። ብዙ ጊዜ እኛ የጠፉ ሰዎች ሲባል እንደዚህ ቤተ ክርስቲያን የማይመጡ ሰዎች ይመስለናል። ሁለተኛው ግን ቤተ ክርስቲያን ውስጥ ሆኖ የጠፋ ሰው ነው። ምድብ ሁለት ጠፊ ማለት ነው። ምድብ አንድ ከቤቱ የራቁ ናቸው። ምድብ ሁለት ግን እዚያው ቤተ ክርስቲያን ውስጥ ሆነ ጠዋት ማታ እያስቀደሰ ኪዳን እያደረሰ ቃሉን እየሰማ እየዘመረ እያመሰገነ ግን ቆሻሻ ውስጥ ያለን ሰዎች አለን የለንም? አለ። ይህ ሳንቲም እንዳይፈለግ ቤት ውስጥ ነው፣ እዛው ቤት ውስጥ ነው፣ ግን ያለው ቆሻሻ ውስጥ። አሁን እግዚአብሔር በጣም የቸገረው ምን መሰላችሁ? ቤተ ክርስቲያን ውስጥ ሆነን የጠፋ ነው ሰዎች ጉዳይ ነው። እንደ አዲስ እንዳያጠምቀን አምነናል፣ ማተብ አስረናል። ሃይማኖት ሲባል ኦርቶዶክስ ተዋህዶ እንላለን። አምነዋል እንዳይለን ደግሞ ቆሻሻ ውስጥ ነን። እኛ አይደለን እንዴ በየሚዲያው ስንሰዳደብ የምንውለው? እንትና የኪዳነ ምሕረት ልጅና እንትና የገብርኤል ልጅ አርሙ እንዲህ ሲሰዳደቡ የሚውሉት በየኢንተርኔቱ ነው አይደለም? በዘር ተከፋፍለ ግን ክርስቲያኖች ነው። አሁን እግዚአብሔር በጣም የጨነቀው ይገርማቸዋል፣ እንዴት ያድርገን? እንዳይፈልገን እዚህ ነን። ያፋልጉኝ ማስታወቂያ እንዳይለጥፍ ማስታወቂያ ለጣፊዎቹ ራሱ እኛ ነን። አለን እንዳይባል ደግሞ ቆሻሻ፣ ኃጢአት ውስጥ፣ ክፋት ውስጥ፣ ቤት ውስጥ ሆነን የጠፋነውን እግዚአብሔር በቸርነቱ ይፈልገን። በጣም ከባድ ነው። ቤተ ክርስቲያን ውስጥ ሆነም ቃሉን እየሰሙ መጥፋታል። እግዚአብሔር ጨነቀው እኮ። በራድ ወይም ትኩስ ብትሆን መልካም ነው። እንዲያው ለብ ስላልክ ከአፌ ልተፋ ነው አለ። ልክ አፉ ላይ ይዞናል እግዚአብሔር። እንዳይውጠን ለባልንበት፣ እንዳይተፋን ፈጥሮናል። አሳዘን ነው። ስለዚህ አፉ ላይ ይዞ ተጨንቋል እግዚአብሔር። እና ሁለተኛው አጠፋፍ ቤተ ክርስቲያን ውስጥ ሆኖ መጥፋት ነው። በጣም ከባድ ነው። እየሰበኩ እየዘመሩ መርፌ የራሱን ቀዳዳ አይሰፋም ይባላል። ታውቃላችሁ፣ ብዙ ቀዳዳ ይሰፋል፣ ላዩ ላይ ግን አንድ ቀዳዳ ላይ እሷን ይሰፋል አይሰፋም። ጥሩምባ ነፊ ደግሞ ቀብር አይገኝም ይባላል። ታውቃላችሁ፣ ጥሩምባ ነፊ ታውቃላችሁ፣ ሰፈሩን በጥብጦ ቅበሩ ይላል። እሱ ይቀብራል። አይ ሌሊት ስለተነሳው ብሎ ይተኛል። ጥሩምባ ነፊዎች በዝተናል። እግዚአብሔር ይቀንሰን። በእውነት ህይወት የሌለው ግን ንግግር ብቻ ማለት ነው። ቤተ ክርስቲያን ውስጥ ሆኖ መጥፋት ነው። ሴቲቱ ምን አደረገች? መብራት አበራች። ህግህ ለመንገዴ መብራት ነው፣ ለእግሬም ብርሃን ነው ይላል። መብራት የተባለ ቃሉ ነው። ቆሻሻውን ሰብስባ ሳንቲሙን ከቆሻሻው መሃል ፈልጋ አወጣችው። እግዚአብሔር ሁላችንን ካለንበት ቆሻሻ ውስጥ ያውጣል። አሁን አንዳንድ ሰው አይ እኔ ቤተ ክርስቲያኑ ቢቀርብኝ ይሻላል፣ እኔ እንደው ታጥቦ ጭቃ ነኝ፣ መልሼ ኃጢአት ውስጥ መዘፈቂያ አይቀርም። ዛሬ እንዲህ ቃሉን ስሰማ ደስ ይለኛል፣ ነገ ሂጅ የምሰራውን አውቀዋለሁ። ስለዚህ በቃ አንድ ፊቱን ጥንቅር ብሎ ቢቀር ይሻላል መንፈሳዊ ነገር የሚል ሰዋል። እንደዛ እንዳትሉ ምዕመናን፣ የፈለገ ኃጢአት ውስጥ ብንሆን ከቤተ ክርስቲያን መውጣት የለብን። ምክንያቱም እግዚአብሔር አንድ ቀን ከቆሻሻው መካከል ፈልጎ ያወጣናል፣ ሁላችንን ያወጣል። እሱ ደግሞ የፈለገ ጭቃ ውስጥ ብንገባ አይጸየፍም፣ እጆቹን ከቶ ያወጣናል። ወደ ምሕረቱ ባህር ይጨምረናል፣ ሁላችንን ይጨምራል።
ሌላው መቼስ ካነሳው ታይቀር በተለይ ኦንላይን ማህበር ላይ ይሄን ስናገር በታላቅ ደስታ ነው በእውነት። ቤተክርስቲያን ውስጥ ጥሩ ሰው አለ ደሞ ክፉ ሰው አለ የለም። ጥሩ አባቶች አሉ ደሞ ጥሩ ያልሆኑ አባቶች አሉ። ጥሩ ካህን አለ ክፉ ካህን አለ። ጥሩ ዲያቆን አለ ክፉ ዲያቆን አለ። ጥሩ ሰባኪ አለ ክፉ ሰባኪያን አለ። እና አንዳንዴ ቤተክርስቲያን ውስጥ መጥፎ ሰው ስታዩ የቤተክርስቲያን ንብረት ዘረፉ። አሁን አንዳንድ ሰው ቤተክርስቲያን ተዘረፈ ምናምን ሲባል እንዴት የቤተክርስቲያን ንብረት ይዘርፋሉ ብሎ በጣም ይደነቃል። ክርስቶስ እያለ ይሁዳ ነበር አልነበረ? ነበር። ይሁዳ እኮ ሙዳይ ምጽዋቱን ጠባቂ አድርጎታል ክርስቶስ፣ ገንዘብ ያዥ አድርጎታል። ይሁዳ ሌባ እንደሆነ ጌታ ያውቃል አያውቅም? ያውቃል። ግን ሌባ እንደሆነ እያወቀ ገንዘብ ያዥ አደረገው። እኛ ብንሆን አናደርገው። እንኳን እኛ ሌቦች ራሳቸው ዘበኛ ሲቀጥሩ ሌባ ነው የሚቀጥሩት ነው እንዴ? ደህና ሰው ፈልጉልኝ ይላሉ። ክርስቶስ ሌባውን ይሁዳ ለምንድን ነው ገንዘብ ያዥ ያደረገው? ቤተ ክርስቲያን ሙዳይ ምጽዋቷን በሚዘርፉ ሰዎች እድሜ ልክ እንደምትሰቃይ ለማሳየት ነው። እኔ እያለውም ሌቦች አሉ እንዳይደንቃቸው ነው። እና ቤተ ክርስቲያን ውስጥ ክፉ ሰው ሲያይ አንዳንድ ሰው ይላል መድኃኔዓለም እንደው ምን አለ ቤትን ብታጸዳ፣ እንደው እንደዚህ አይነቶቹን ሰዎች ለቅመ ጠርገ ጠርገ ብታስወጣ ምን አለ ይላል። አንዳንድ ሰው ደግሞ ጠርጋ አስወጣ አይልም፣ እሱ ይወጣል። እኛ ከነሱ ምን እንማራለን? ሁለተኛ ቤተክርስቲያን አንደርስም። እና ክፉ ነገር ስለ ቤተክርስቲያን አባቶች እንሰማለን አይደል? የኔ አይነቱ ሰባኪ አንድ ሚዲያ ላይ ወጣና አማትቦ ከቅዱስ ፓትርያርኩ አንስቶ ሊቃነ ጳጳሳቱ ሁሉንም ሁልጭ አርጎ ተሳድቦ ስብሐት ለእግዚአብሔር ይላል። ከዛ ምእመናን ቃለ ሕይወት ያሰማልን ትላል። ሰው እውነተኛ ክርስቲያን ከሆነ መጽሐፍ ካለበት የማንን ኃጢአት ነው? የራሱ ነው። እና አንዳንዴ ክፉ ስንሰማ ቤትህን አጽዳ መድኃኔዓለም። መድኃኔዓለም ቤቴን ላጽዳ ካለ እኛንስ ይለቀናል ወይስ ሀሳቡን ያመጣው ሰውዬ ይቆይባል? እስቲ በሉ ከኔ ጋር ቤተ ክርስቲያን። አይ በሉ እንጂ ሐኪም ቤት ናት እንጂ ፍርድ ቤት አይደለች። ቤተ ክርስቲያን ምንድን ነች? እኛስ በሽተኞች ነን። አታሳምሩት። ንስሐ እየገባን ከሆነ ታካሚዎች ነን። እየቆረብን ከሆነ መድኃኒት እየወሰድን ነው። አለዚያ ግን ምንድን ነን? አይሰማም። በሽተኞች ነን። ደግሞ በሽተኛ ለ እንዳትሉ፣ እኔም በሽተኛ ነኝ። አይዟችሁ፣ እኔም በሽተኛ። በሽተኛ ከሆንክ ለምን ትሰብካለህ ቆመ ካላችሁ፣ በሽተኞችም እኮ ሆስፒታል ውስጥ ትንሽ ሲቆዩ እንደ ዶክተር ያደርጋቸው ነው አይደለም? የእነሱን ኪኒን ያዛሉ ለሌላ ሰው። እና እኛ ቀድመን የገባን በሽተኞች ነን። እግዚአብሔር በቸርነቱ ይማረን። በጣም ይገርማል። ቤተ ክርስቲያን ሆስፒታል ናት አለ ቅዱስ ዮሐንስ አፈወርቅ። ሆስፒታል ውስጥ ሄዳችሁ አንድ ሰው ጨጓራዬን አሞኛል ሲል ምን ነክቶ ነው የሚያመህ ይባላል? ድሮ ካላመመ ሆስፒታል ምን ይሰራል? ጉበት ጭራሽ ጉበትህን ይባላል አይባል? ቤተ ክርስቲያን ውስጥ ኃጢአተኛ ሰው ሲያይ እንዴት እንዲህ አይነት ክፉ ሰው ይኖራል ቤተ ክርስቲያን ውስጥ የሚል ሰው ማለት ሆስፒታል ውስጥ እንዴት በሽተኛ ይኖራል እያለ ነው። ሁለቱም የመጡት ሊታከሙ ነው። ለመታከም ያብቃን አምላካችን። በሽተኞች በሽተኞችን የሚያክሙባት ደግሞ እኛም የምንናገረው ቆመን ቁጭ ብላችሁ ሁሉም በሽተኛ ነው። ካህናት ሐኪሞች ናቸው። የነፍስ አቃቢያነ ሥራይ ንስሐ ሜዲኬሽኑ ነው። ስጋው ደግሞ የመጨረሻው መድኃኒት ነው። ሁላችንን ወደ ስጋው ደግሞ ይመልሰን። ስለዚህ ቤተ ክርስቲያን ውስጥ ጠርጋ አስወጣ አይባልም። ክርስቶስ ሀጡን ከጻድቁ ምእመኑን ከመናፍቁ ችሎ ይዞታል። ሌላው አንዳንድ ሰው ደግሞ የእኛን ምግባር እያየ የቤተ ክርስቲያን ሰዎች ዲያቆን ገሌ ቄስ ገሌ እንደዚህ አባ እንደዚህ አረጉ ብሎ ቤተ ክርስቲያን አልመጣም የሚሉ ሰዎች በጣም ብዙ አሉ። እኔ የአባ ገሌን መስቀል ብሞት አልሳለም የሚሉ አሉ። መስቀሉ የማን ነው? የክርስቶስ መስቀል ደግሞ እንኳን እንደኛ ያለ ኃጢአተኛ ሰይጣን ቢይዘው ራሱ መስቀሉ ይረግሳል? አይዘውም እንጂ ደፍሮ አይረግስም። ስለዚህ ሰው አይቶ መውጣትም በእውነት እንደ መጽሐፍ ቅዱስ ከእንስሳት ማነስ ነው። እንስሳት ይገርማቸዋል። አንድ ትልቅ ጉዞ አድርገው ነበረ ካስታወሳችሁ፣ በኖህ ዘመን መርከብ ውስጥ አልነበሩ? ዓለም ላይ ያሉ እንስሳት ሁሉ መርከብ ውስጥ ገብተዋል። በዚያን ጊዜ አብረው ሊሆኑ የማይችሉ እንስሳት ሁሉ አብረው ነበሩ። ለምሳሌ በግና ጅብ አብረው ነበሩ። አሁን ዛሬ ቢሆን በግ ከጅብ ጋር አብሮ ይቀመጣል? በኖህ መርከብ ውስጥ ግን ጅብ እየጎመጀም ራቁን እየዋጠ አርፎ ነው ዝም ያለው። ምክንያቱም አንድ ነገር አደርጋለሁ ካለ ኖህ ከመርከብ አውጥቶ ምን ይለዋል? ይጥለዋል። ይህች መርከብ ቤተክርስቲያን ነች።
ሶስት ክፍል አላት የኖህ መርከብ። ቅድም ማለት መቅደስ ቅድስት ህንጻዋ፣ ማይከላውያን ወጣንያን ማይከላውያንና ፍጹማን ሰዎቿ ቤተክርስቲያን በሶስት ክፍል አለች። በብዙ ነገር ውስጧ ያሉት እንስሳት ማለት እኛን ነው የሚወክሉት። በኖህ መርከብ ውስጥ ብዙ አይነት እንስሳ እንደነበረ በቤተክርስቲያን ውስጥ ብዙ አይነት ሰዋል። ልዩነቱ ይላል ቅዱስ ዮሐንስ አፈወርቅ፣ ልዩነቱ ወደ ኖህ መርከብ ጅብ ገብቶ ሲወጣም ጅብ ነው፣ ወደ ኖህ መርከብ በግ ገብቶ ሲወጣም በግ ነው፣ ተኩላ ገብቶ ሲወጣም ተኩላ ነው። ወደ ቤተ ክርስቲያን ግን ጅብ ሆነው ገብተው በግ ሆነው የወጡ ሰዎች አሉ። ሆዳም ሆነው ገብተው ጾመኛ ሆነው የወጡዋል። ሲገባም ሲወጣም ጅብ ከሆነ ግን አልተለወጠም ማለት ነው። ቤተ ክርስቲያን ሁሉን ትለውጣለች። ውሃ ሲገባ ጠበል ይሆናል፣ አፈር ሲገባ እምነት ይሆናል፣ ህብስቱና ወይኑ ሲገባ ስጋው ደሙ ይሆናል። እኛ አንቻለን፣ ስንገባም ስንወጣም ያው ይሆናል። እግዚአብሔር ይለውጣል። እና እነዚህ እንስሳት ተቻችለው ቁጭ አሉ እዛ መርከብ ውስጥ፣ ምክንያቱም ከጥፋቱ አይብስም። አሁን በግ ቁጭ ብሎ አንበሳ ሲያገሳ እንዲህ ከመሳቀቅማ ቦታ ይሻላል ካለ አለቀለት፣ ከጥፋቱ አይብስም። ምን ማለት መሰላችሁ? ቤተ ክርስቲያን ውስጥ እንደኛ አይነት ሰዎች ስታዩ፣ ክፉ ሰው ስታዩ እንዳትወጡ። እንደው መርከብ ስለሆነ ራቀባችሁ መሰለኝ። አሁን እዚህ ያለ ነው በሙሉ እንደ ኢትዮጵያ አየር መንገድ ስፖንሰር አድርጎን ኢየሩሳሌም ተሳለሙ ቢለን ያድርግልናል። እና በአንድ ፍላይት እንደው ተጉዘን ወደ ኢየሩሳሌም ስንሄድ አስተናጋጆች አሉ አይደል? አውሮፕላን ውስጥ የሚያስተናግዱ ትንሽ ቢገለማምጡ ወራጅ አለ ትላላችሁ? አንጀት እያረቁጭ ነው የምትለው። ምክንያቱም መውረድ መከስከስ ስለሆነ ቤተ ክርስቲያን እንደ አውሮፕላኑ ናት፣ የምታደርሰን ወደ መንግስተ ሰማያት ነው። ጉዞ ሳይጠናቀቅ ከመውረድ እግዚአብሔር በቸርነቱ ይጠብቀን። ስለዚህ ሁለተኛው በቤተ ክርስቲያን ውስጥ ሆኖ መጥፋት ነው። ቤት ውስጥ ሆነን የጠፋነውን እግዚአብሔር በቸርነቱ ይመልከተን።